ጤና ይስጥልኝ ክቡራትና ክቡራን፣ በያላችሁበት ሰላምታዬ ይድረሳችሁ። ትላንት ይሁን በቀደም መቼ ቪዲዮ እንደተቀዳ አላቅም፣ ግን የብሔራዊ ምክክር ኮሚሽኑ ምክትል ኮሚሽነር ናቸው መሰለኝ፣ አንድ ሴት ወጥተው ከነዚህ ጠመንጃ ይዞም ከሚታገሉት ጋር ዋስትና ሰጥተን እነጋገራለን ወይም ደግሞ እነሱንም ማነጋገር እንፈልጋለን እና ጠመንጃ ይዞ የትም መድረስ አይቻልም፣ ምንም በጠመንጃ የሚመጣ ለውጥም ሰላምም የለም የሚል ነገር እንደው ቃል በቃል ባይሆንም ይህንን የሚመስል ነገር አንስተው ሲያወሩ ወይም ሲናገሩ ሰምቻለሁኝ። እንግዲህ እንድምታው በሰላማዊ መንገድ ሁሉንም ነገር ቁጭ ብለን ወይም መንግስትና ታጣቂዎቹ ቁጭ ብለው ጉዳዩን በሰላማዊ መንገድ እንዲጨርሱ አገር ሰላም እንድትሆን ፈልገው ይሄንን ነገር ያመጡ ይመስለኛል። እንግዲህ ውስጡ ብሔራዊ ምክክር ኮሚሽኑ አንዱ ሰው የማይግባባበትን ነገር በሰላማዊ መንገድ ቁጭ ብሎ በድምፅ በህዝብ ፍላጎት ላይ በተመሰረተ እና በጋራ ስምምነት እንዲፈታ ለማድረግ የሚጥሩ መሆኑን ከአንድም ሁለት ሶስቴ በእነሱ ስብሰባ ላይ ተሳትፌ ሰምቻለሁኝ። ምንድን ነው የማይግባቡ የሚያጋጩ ነገሮች? ምንድን ነው ሰዎችን የዚህን ሀገር ሰዎች የማያግባባው ነገር? ጉዳዩ ምንም ይሁን እሱን ነገር እያጠኑና ህዝቡን እያወያዩ በተወካዮቹ በኩል ህዝቡ በሁሉም ነገር ላይ ከተወያየና ከጨረሰ በኋላ እንግዲህ መጨረሻው ላይ በህዝብ ውሳኔ የመጨረሻው ነገር ማለት ነው፣ አብዛኛው ሰው የተስማማበት ነገር ወይም ተወካዮች የተስማሙበት ነገር ለህዝብ ቀርቦ በድምፅ ውሳኔ የሀገሪቷ የጋራ ጉዳይ እንዲሆን ጥረት እያደረጉ ያሉ ይመስለኛል። በእርግጥ አንድና ሁለት ስብሰባ ተሳትፎ እነሱ ይዘው የሚንቀሳቀሱትን ነገር ሙሉ በሙሉ ቃል በቃል መናገር ይከብዳል። በጣም ከዚህ እኔ ከምለው በጣም ሰይሰፋ በጣም ጠንካራና ከተጠቀምንበት አገሪቷን በጣም የሚጠቅምና መሰረታዊ ለውጥ የሚያመጣ ነው። እንግዲህ ብሔራዊ ኮሚሽኑ ወይም ምክክር ኮሚሽኑ ማለት ነው፣ እዚህ እርቅና ምክክር ወይ ብቻ ካልተሳሳትኩ ሙሉ ስሙን እንደዛ ነው። ስለዚህ ሰሞኑን እኚህ የዛ ድርጅት ምክትል የሆኑትና የኮሚሽኑ ኮሚሽነር ታጣቂዎችም ወይም ደግሞ ከመንግስት ጋር እየተጋጩ ያሉትም በዚህ በብሔራዊ ኮሚሽኑ ወነ ምክክሩ ጉዳይ ላይ ሀሳብ እንዲሰጡ ብለው መልእክት ሲያስተላልፉ ሰምቻለሁኝ እና ከእነሱ ጋርም ለመነጋገር እንግዲህ ዲቴይል ጉዳዩ ወርድ ባይወርድ ይሄ ነው ማለት አልችልም፣ ግን ያው በሰላማዊ መንገድ ብቻ ሁሉም ነገር እንዲፈታ እንፈልጋለን። ጠቃሚ አይደለም ጠመንጃ፣ ጠቃሚ አይደለም ጦርነት ብሎ ሲናገሩ ስለሰማው ዞሮ ዞሮ ስለ ሰላም ነው እና ይሄን ነገር ስሰማው እውነት ለመናገር ሁለት ነገር ነው እንትን ያለኝ ምንድን ነው የመጣብኝ ሁለቱ ነገር ምንድን ነው ሁለት ሀሳብ ማለቴ ነው። አንዱ እንግዲህ ፈቃደኛ ሆነው እነዚህ የታጠቁ ሰዎች ነገሮችን በጠረጴዛ ዙሪያ እና በሰላማዊ መንገድ ከመንግስት ጋር ሊጨርሱ ይችላሉ አሁን በታሰበው መልኩ ብዬ በጣም ደስ ብሎኛል። በጣም ነው ደስ ያለኝ ጥሪው ራሱ መተላለፉ። በቃ ጥሪው አሁን ብዙ ጊዜ ሰዎች መንግስት ጥሪ ያቀረበ ምናምን እንደዚህ የሰላም ጥሪ ወይም የእርቅ ምናምን ይላል፣ ግን የት አለ የት ቦታ ምን መቼ እያሉ መንግስት የሚያደርገውን ጥሪ ለማጣጣል የሚፈልጉ ሰዎች አሉ። የእነሱንም አፍ የሚያዘጋ ነው። ልጆቹም ወይም የታጠቁ ሰዎችም ከተጠቀሙበት ሀገራችንን ሰላም የሚያደርግ በዚህ በአማራ እና በኦሮሚያ ክልል ያለውን የሰዎች እንቅስቃሴን የሰዎችን ነግዶ አርሶ ተምሮ ሰርቶ ጥሮ ግሮ የመኖር ፍላጎትን እውን የሚያደርግ ነው። ይሄ በጣም ያስደስታል። እንግዲህ ኢቭል የሆነ ወይም ደግሞ የተመረዘ የተበላሸ ጭንቅላት እስከሌለን ድረስ ማለት ነው በሰው ደም በሰው ሞት
በንብረት መውደም ማደደሰት ከሆነ ማለት ነው። በሌላ መንገድ ደግሞ የደም ነጋዴዎች አሉ። በጣም ይሄ ነገር ስለ ሰላም ሲወራ መንግስትና ታጣቂዎች ወይም መንግስትና ተቃዋሚዎች ተቀራረቡ፣ ታረቁ ሲባል የሚያንዘፈዝፋቸው፣ የሚያንቀጠቅጣቸው፣ የሚያማቸው ጅንያቸው ሁሉ ተነስቶ በቃ በምንም አይነት መልኩ እንደው ያለ የሌለ ንብረታቸውን ሸጠው እንኳን ለጥይትና ለጠመንጃ ሰጥተው ጦርነቱ ግጭቱ እንዲቀጥል የሚፈልጉ አሉ። እነሱ የውስጥም የውጭም ናቸው። መሰረታዊ የኢትዮጵያ ጠላቶች እጅም አለበት። ብዙዎቹን ስለምናውቅ ማለት ትግል ውስጥ መቆየቴ ይህንን ያሳወቀኝ። ሌሎቹ ደግሞ በቃ ምንም ይሁን ምን ግጭት ሲቀጥል በቃ ንግድ የሆናቸው ገንዘብ የሚሰበስቡ በዚህ ሀብት ንብረት ያፈሩ አሉ። በተለይ በአውሮፓ በአሜሪካ እየተሽከረከሩ ገንዘብ አዋጡ፣ አማራ መብቱ ተነካ፣ ኦሮሞ መብቱ ተነካ፣ ጉራጌ መብቱ ተነካ፣ ሶማሌ ምኑ የትግራይ ህዝብ ይሄውና በመንግስት እንዲሆነ በመንግስት ታጣቂ በመንግስት ጦር እንዲሆነ እያሉ እሱን ለሚታገሉ እያሉ ገንዘብ እያሰባሰቡ ከዛ ውስጥ 1% እንኳን እየታገሉ ናቸው ለሚሉት ሳይሰጡ ቅርጥፍ አድርገው የሚበሉ ሰዎች ይሄ ጥሪ ያማቸዋል። በጣም ነው የሚያማቸው፣ ያቅለሸልሻቸዋል። ጅንያቸው ሰይጣናቸው ሁሉ ነው የሚነሳው። እየተነሳም ነው፣ አይተናል፣ አይቻለሁኝ እኔ በተለያየ መንገድ በየሚዲያው የሚለፈልፉት እነሱ የሚፈልጉት ዘራፍ ገደለው በለው፣ እዚህ ከተማ ተወረረ፣ እዚህ ከተማ ወጣ፣ 6 ሰው ሞተ፣ 16 ሰው ሞተ፣ ተቀበረ፣ ምን በቃ የማይሉት ነገር የለም። ስለዚህ ለነሱ ይሄ ህመም በሽታ ነው እና በዚህ በሁለቱ ጉዳይ መካከል ነው አሁን ትልቅ ፍትጊያ ያለው እና እኔንም ደግሞ እነዚህ መንግስትን እየታገልን ነው እውነትም እንደው መብት ተጥሷል ተጥሷል ብለው የሚያወሩትን ሰዎች ተከትለው እውነትም መስሏቸው ወደዚህ የገቡ በጣም የዋህና ምስኪን ማት ወጣቶች አሉ። ይሄ በኦሮሞም በአማራም በሌላውም ይታያል። እነዚህን ወደ መንገድ ይመልሳል በሚል በጣም ደስ ብሎኛል። ያው ለጥቅማቸው ብሎ እዛ ውስጥ የገቡትን እንኳን ብሔራዊ ምክክር ኮሚሽኑ ቀርቶ እኔ ፈጣሪ እንኳን እግር አውጥቶ እዚህ በምድር ሄዶ ላስታርቃችሁ ቢል ከመጀመሪያውም ለህዝብ ብሎ ወደ ትግል ያልገባ አይታረቅም። ይሄ ከመንግስቱ መልካምነት ወይም ከመንግስቱ ክፋት የሚመነጭ አይደለም። እራሳቸው ይሄን ትግል የጀመሩ ሰዎች ምን ያህል ክፋት ምን ያህል መልካም እንደሆኑ ከራሳቸው የሚመነጭ ነው። መንግስቱ መልካም ይሁን መጥፎ ይሁን እነዚህ በክፋት ተሞልተው ስራቸው በሰው ደም ንግድ የሆነ የሌላ አገርን ተልእኮ እዚህ ውስጥ ይዞ ተልእኮ ይዞ እዚህ ውስጥ የገቡ ሰዎች የሌላ አገርን ተልእኮ ይዞ እዚህ ውስጥ የገቡ ሰዎች በተአምር ማንም ቢመጣ እርቅ ተብሎ ማንም ቢንከባለን ቢለምናቸው ቢገዝታቸው ወደ መስመር አይመለሱ። እነሱን የሚያስተካክለው ጉልበት ነው። ሌላውን ግን እውነቱን ነግሮ አሁን ብሔራዊ እርቅ ኮሚሽኑ እንዳለው በጠመንጃ የሚፈታ ነገር የለም። ቢፈታም መልሶ ጠመንጃ ያስነሳልና ወደ መንገድ መመለሱ በጣም አስፈላጊ ነው። ይሄ በጣም ደስ ብሎኛል። እዚህ ውስጥ ላሉትም በጣም መልካም አጋጣሚ ነው። መንግስት በእርግጥ በተደጋጋሚ ጥሪ አድርጓል። እንደ ውስጥ በዚህ በኩል ደግሞ ነገሮች ከተሳኩ በሚል እኔ በጣም ደስ ብሎኛል። በሌላ መንገድ ደግሞ የማየው ፕሮፓጋንዳ ልጆቹ ወደ መስመር እንዳይመለሱ፣ ወደ ህጋዊ መንገድ እንዳይመለሱ፣ ወደ ሰላም እንዳይመለሱ የሚደረገው ከፍተኛ ርብርብ ያስጨንቀኛል። ጠመንጃ ይዞ የሚታገለው ሁሉን ነገር ያውቃል። ፖለቲካ ይገባዋል ማለት አይደለም። እንዲሁ ፖለቲካ ሳይገባቸው እንዲሁ ተገፋፍቶ የገቡ ተገደውም የገቡ ስላሉ እነሱ ያሳዝኑኛል። ደማቸው በከንቱ እንዲፈስ አልፈልግም። ስለዚህ እባካችሁ እባካችን በኤኒ ሚንስ ይሄ ብሔራዊ ኮሚሽኑ ያቀረበው ጥሪ እንዲሳካ የራሳችንን ድርሻ በተለያየ በሚዲያም እንዲሁ ደግሞ ባገኘነው እጃችን ባለ የሚዲያ አይነት እንግፋቸው፣ እንለምናቸው፣ ወደ መንገድ እንዲመለሱ ጥሪ እናደርግላቸው። ሆይ ሆይ በለው ግደለው የሚሉትን ደግሞ እናውግዛቸው፣ ትክክል አይደላችሁም እንበላቸው። ይሄን ለማለት ነው። አመሰግናለሁ።